ሰላም ሰላም ጤና ይስጥልኝ ውድና የተከበራችሁ የሀገሬ ልጆች እንደምን አላችሁልኝ በያላችሁበት የዓለም ዳርቻ ሁሉ መልካም እንድትሆኑልኝ እመኝላችኋለሁ በጣም በሚያሳዝን ሁኔታ የሀገራቸው ልጅ የሀገራቸው ዜጋ በሆነ ኢትዮጵያዊ ወንድማቸው አሳልፎ የሰጣቸው ወንድሞች ናቸው እነዚህ በሳውዲ አረቢያ 8 አመት ለእስር ቤት የሚገኙ ልጆች ናቸው ከሀገራቸው ከወጡ ገና የ20 አመት እንኳን ሳይሞላቸው ነው እንግዲህ ወደ አረብ ሀገር የተሰደዱት በባህር ነው የመጡት እነዚህ ልጆች እና ባላወቁት መንገድ እነሱ በሌሉበት ምንም ባላደረጉት ምክንያት ሰው ገላቸዋል ተብለው ነው ወደ እስር ቤት የተወረወሩት አሁን በ ሪያድ ሳውዲ አረቢያ እስር ቤት 8 አመት ሆኗቸዋል እነዚህ ልጆች ከዚህ በፊት ቀርበው ነበር ነገር ግን ስለነዚህ ልጆች ምንም የኢትዮጵያ መንግስትም ሆነ ህዝብም ሆነ ምንም ስለነዚህ ልጆች ያደረገው ድጋፍም ሆነ የበኩሉ ነገር ምንም ያደረገው ነገር የለም በጣም ነው የሚያሳዝነው በጣም ከዚህ በፊት በቻይና እስር ቤትም ትገኘው ህታችን ስለነዝራው ታበራ መንግስትም ሆነ የኢትዮጵያ ህዝብ ሆነ ሁሉም ነገር የተለያየ ድጋፍ ያደረገላት ነበር ነገር ግን በአረብ ሀገር የሚገኙ ወንድሞቻችን ህቶቻችንስ እነሱ ነው ወይንስኛ በአረብ ሀገር የሚገኙ ወንድሞቻችን ህቶቻችን ማንንም ዘወር ብሎ ያያቸው እኛ ዜጋ አይደለንም ኢትዮጵያዊ ሆነ ሰው ወይንም መንግስትም ሆነም ሌላ አካል ኤሮፕ እና ሌሎች ሀገሮች የሚኖሩትን ብቻ ነው እሱ የሚቆጣጠረው የሚያዩ ማለት ነው እነዚህ 8 አመት ገና በህፃንነታቸው ሀገራቸው ወጣው እናትና አባት የደምን ባያለቀሰ እነዚህ ልጆች ልብዛቸው ጠፍቶ 8 አመት በእስር ቤት የሚመቃቁ ወንድሞቻችንስ ማን ነው እስኪ ለነሱ ያገዛቸው ወይንም ደግሞ የተረዳቸው ወይንም ደግሞ ከዚህ ችግር ለማላቀቅ ያሰበ ማንም ዜጋም ሆነ መንግስትም ሆነ እጁን የሰደደ የለም በዚህ መንገድ በማወቅም ይሁን ባለማወቅ ብቻ ላቅም ብቻ ሱን ፈጣሪ ነው የሚያውቀው እና እነዚህ ልጆች በሳውዲ አረቢያ እስር ቤት ነው የሚገኙት እንግዲህ 8 አመት ሆኗቸዋል የታሰሩበት ምክንያትም ሰው ገላቸዋል ሱዳናዊ ሰው ህይወት አጠፍታቸዋል ገላቸዋልና በነፍስ ግድያ ተጠርጥረው ነው እንጂ የተያዙት ማለት ነው ነገር ግን በሰዓቱ ምንም አይነት መረጃ አልቀረባባቸውም ወይንም ደግሞ ምንም አይነት እነሱ ስለመግደላቸው ማረጋገጫ አልቀረበም ነበር ነገር ግን እነዚህ ልጆች በሰዓቱ በወጡበት ጊዜ ምንም አይነት ቋንቋ አይችልም ነበር ምንም አይነት አረበኛ ቋንቋ አይችልም ነበርና እነሱ ማናገርም ሆነ እነሱ የእንድርግት እንዳልፈጸሙ መናገር አልቻሉም ነበር በሰዓቱ እና ይሄ አሳልፎ ሰጣቸው እንግዲህ ያገራቸው ዜጋ የሆነ ኢትዮጵያዊ የሆነ ወንድማቸው ነው እንግዲህ አንዱ ልጅ ሙስሊም ሲሆን አንዱ ደግሞ ክርስቲያን ነው በሃይማኖቱም እንኳን አይገናኙ ማለት ነው ስለዚህ እንዴት እነዚህ ልጆች ሁለታቸው ተገናኝተው ተመሳጥረው ነፍስ ለማጥፋት እንደሚጥሩ እንኳን ይሄንን ማስተብ የሚያዳግት ነው እነሱም ደግሞ ቆመው ለቢያስቡ ጥሩ ነበር እና እነዚህ ልጆች እርዳታ ይፈልጋሉ እንግዲህ እነዚህ ልጆች ከእስር ቤት ለመፈታት ያው የግዴታ ጠበቃ ያስፈልጋቸዋል ተብሏልኝ እስካሁን ድረስ እንግዲህ ምንም እንትን የተባለ ነገር የለም ገንዘብም ይሰባሰብ ተብሎ ነበር ነገር ግን እስካሁን ድረስ ምንም አልተሰባሰበም ነገር ግን በጣም ደስ የሚለው እንግዲህ የሳውዲ አምባሳደር ክቡር አምባሳደር አቶ አብዱላዚዝ አህመድ እንግዲህ በኩዌት ነበር ሲሰሩ የነበሩ አሁን ግን ከኩዌት ወደ ዱባይ ስልጣን ይዘው ሄደዋል እና የተከበሩ አምባሳደር ክቡር አቶ አብዱላዚዝ አህመድ በጣም ለነዚህ ልጆች ድጋፍ ያደረገላቸው ነው ወይንም ደግሞ ለነዚህ ልጆች እሱ ያያቸው ነው ችግራቸውና ያያየላቸው ነው ለነሱም ደግሞ ተስፋ የሚሰጥ ነገር በጣም ሰጥቷቸዋል እጅግ በጣም በዚህ ምክንያት እናመሰግናለን የተከበሩ አምባሳደር ክቡር አቶ አብዱላዚዝ አህመድ እንግዲህ 50000 ሪያል 50000 የሳውዲ አረቢያ ሪያል ለጠበቃ እንደሚከፍሉ ነው እንግዲህ ያሳወቀው ወይንም ደግሞ 50000 የሪያል ከፍለው ጠበቃ ቆመው ለነዚህ ልጆች እንግዲህ መብታቸው ይግባኝ ተጠብቆላቸው እንዲከራከሩላቸው አድርጓል ማለት ነው እንግዲህ የራሳቸው ዜጋ ወይንም ደግሞ የሀገራችን መንግስት እንዲሳያደርግ እንዲማድረጉ እጅግ በጣም ይሄን አንድ ከተማረ አንድ አገርን ከሚያስተዳድር አምባሳደር የተጠበቀ ተግባር ነው በጣም እናመሰግናለን ስለዚህ ጉዳይ እንግዲህ ወንድማችን የሱፍም አቅርቦት ነበር ከዚህ በፊት ነገር ግን ምንም የመጣ ለውጥ የለም በሶሻል ሚዲያም ሸር አድርጉ ምናምንም እየተባለ ነበር ነገር ግን የመጣ ለውጥ የለም እና እነዚህ ልጆች እንግዲህ ያው አሁን ተስፋ እንደሚሰጥና ደግሞ ቢያንስ እንኳን ጠበቃ ተሰጥቷቸው የሚከራከሩላቸው ከሆነ እንግዲህ ከሞት ፍርድ ወደ ነጻነት ፍርድ እንደሚቀየሩ ደግሞ ፈጣሪ ይርዳና ሁላችንም የበኩላችን ማድረግ ያለብን ለወገን ደራሽ ወገን ነውና ለባካችሁን እህት ወንድሞቼ ምንም እንኳን የግል ጸብ ቢኖራችሁ አሳልፎ ህይወትን የሚቀጽፍ ለአደጋ የሚያደርስ ነገር እህት ወንድሞቻችሁን አሳልፋችሁ እንዳሰጡ ይሄን ካንድ ኢትዮጵያዊ የማይጠበቅ ተግባር ነው እና አባካችሁን እላለሁ በዚህ መልኩ ወንድሞቻችን እህቶቻችን ከዚህ በፊት በነገራችን ላይ እነዚህ ልጆች እንግዲህ አሰምታችሁ ከሆነ የሱፍ ማቀርባቸው ነበር ቮይሳቸውንም እሱ ጋር የሚገናኙ ነገሩን አድርገው ነበር በቀጥታም ደግሞ አምባሳደሩን ጋር
እሱ ተገናኝቶ ነበርና ጉዳዩንም አሁንም ያስጨረሰላቸው እና ጉዳዩን ደግሞ በቃ በደንብ ይዞላቸዋል ማለት ነው። እንግዲህ ጥሩ ዜና ወይንም ደግሞ ጥሩ ነገር እንደምንሰማ እርግጠኛ ነኝ። ወንድሞቻችን ተፈተው ወደ እናት ሀገራቸው እንዲመለሱ በጣም አሪፍ ነው። እንደመጡ እንኳን ትንሽ የቋን ሳይሰሩ ቋንቋ እንኳን ሳይያውቁ ወደ ሰርቬ ሲወረወሩ ምን አይነት ስሜት ለቤተሰብ በጣም ቤተሰቦቻቸው እየተረበሹና እያለቀሱና ያሉ በጣም ያሳዝናል። እና ጊዜው እየከፋ ነው በጣም ያሳዝናል። እንደዚህ አይነት ነገሮች ሲሰማ በጣም ነው የሚረበሸው። ስለሁሉም ነገር እንግዲህ ፈጣሪ ያቃለኝ እና እኛም ደግሞ ሸር ያደረግነ የበኩላችን ልንወጣ ይገባል ዜጎቻችን። እንግዲህ ላሁኑ ያለኝ መረጃ ይሄን ይመስል ነበር። በተረፈ በተረጋጋችሁበት ያለም ዳርቻ ሁሉ መልካም እንድትሆኑልኝ እመኛለሁ። መልካም ጊዜ። በሌላ ቪዲዮ መለሳለሁ። ቻው።